ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። እስካሁን ስለነበረን ጊዜ ጌታን በጣም አድርገን እናመሰግናለን። ባለፈው ሳምንት የጀመርነው ሀሳብ አለ ከሐዋርያት ሥራ መጽሐፍ። ስለዚህ እሱን ነው የምንቀጥለው። ታስታውሱ እንደሆነ የነበራችሁ የሐዋርያት ሥራ መጽሐፍ ከምዕራፍ 1 እስከ ምዕራፍ 12 ያለውን ነው። በተለይ ጌታ መንፈስ ቅዱስ በጴጥሮስ አገልግሎት ውስጥ የሰራውን ሥራ ለመመልከት ሞክረናል። በተለይ በምዕራፍ 1 ቁጥር 8 ላይ ያለችውን የመጽሐፉንም ቲም መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ ምስክሮቼ ትሆናላችሁ። ቦታዎቹ ተጠቅሰዋል። በኢየሩሳሌም፣ በይሁዳ፣ በሰማሪያ እና እስከ ምድር ዳርቻ ብሎ ተናግሮ ነበር። ስለዚህ ከምዕራፍ 1 እስከ ምዕራፍ 12 ይሄ የኢየሱስ ክርስቶስ የማዳን ስራ ወይንም ወንጌሉ በኢየሩሳሌም ተሰብኳል፣ በይሁዳ ዙሪያ ተሰብኳል፣ በሰማሪያ ተሰብኳል። ስለዚህ የሚቀረው ከምድር ዳርቻ የሚለው ነው። ስለዚህ ከምዕራፍ 13 እስከ ምዕራፍ 28 ደግሞ እስከ ምድር ዳርቻ መንፈስ ቅዱስ በጳውሎስ አገልግሎት በተለይ በመሃል ብቅ ብቅ የሚሉ ሌሎች አገልጋዮች አሉ። ግን ዋና የመጽሐፉ ጸሐፊ ትኩረት ሰጥቶ የጻፈው በጳውሎስ አገልግሎት ውስጥ ጌታ የሰራውን ስራ ነው ሲናገር የምናየው እና ስለዚህ እንደ ጸሐፊው አካሄድ ያው ለመሄድ እንገደዳለን እና ስለዚህ ዛሬ የምንመለከተው የሐዋርያት ሥራ መጽሐፍ ከምዕራፍ 13 እስከ ምዕራፍ 28 ያለውን ሀሳብ ነው። እንግዲህ ኤቭሪ ቻፕተር አንመለከትም፣ ቲሙንም ተከትለን ስለምንሄድ እንደሱ ነው አካሄዳችን የሚሆነው። ግን አሁን ምዕራፍ 13ን እንዳልጀምር የሚያደርገኝ ደግሞ የጳውሎስ አገልግሎት ወይም የጳውሎስ ራሱ ህይወቱ ማንነቱ የሚጀምረው 13 ላይ አይደለም፣ የሚጀምረው ምዕራፍ 7 አካባቢ ነው። በቀደም ትንሽ ጠቀስ አድርጌዋለሁ። ስለዚህ እንደሱ ነው የምናደርገው። ለምንድነው እንዲህ የምታደርገው ካላችሁኝ፣ መጽሐፍ ቅዱስ ላይ ያሉ ገጸ ባህሪያትን ወይም እግዚአብሔር የተጠቀምባቸውን የጌታ ባህሪያዎች ታሪካቸውን ስንመለከት መሀል ላይ መጀመር የለብንም ታሪካቸውን። ጸሐፊ የቱ ጋር ነው የጀመረው ታሪካቸውን ነው። የአንዳንዶቹ 30 ዓመታቸው ላይ ይጀምራል። የአንዳንዶቹ እንደተወለዱ፣ የአንዳንዶቹ እናታቸው ሆድ እያለ ይጀምራል። ሆን ብሎ ነው ጸሐፊ ይህንን ያደረገው። ስለዚህ እንደሱ መሄድ ስላለብን ነው። ስለዚህ ምዕራፍ 7 ላይ ልብስ ያዥ ነበረ። እስጢፋኖስ ተወግሮ ሲሞት ልብስ የያዘላቸው ሳውል ነበረ። ግን እዛ ጋር እስጢፋኖስ ምን ብሎ ጸልዩዋል? የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለጸለየ ጌታ ደግሞ ያንን ጸሎት ሰምቶ ልብስ ያዡን ሊምረውና እንደውም እስከ ምድር ዳርቻ የሚለውን አገልግሎት በሱ ሊሰራ እግዚአብሔር ወስኖ ነበር። ክብር ለጌታ ይሁን። ከዛ ምዕራፍ 9 ላይ ስንመጣ ምዕራፍ 9 ቁጥር 1 የሳኦልን አገልግሎት የሳኦልን መለወጥ የተነካባትን ቦታ በተለይ በደንብ ማየት ያስፈልጋል። ምክንያቱም ይሄ ሰዎች ጌታ የተገለጠላቸውና በመጀመሪያ ጌታ ያገኛቸው ዞሮ ዞሮ መጽሐፍ ቅዱስ ላይ የሰዎች ታሪክ የገባው እግዚአብሔር የሆነ ቦታ አናግሯቸው አይደለ እንጂ እንትና ተወልዶ ሞተ ለማለት አይደለም። የሆነ ቦታ ይነካቸዋል፣ ይመጣል። እዛ ጋር በተለይ ምን አላቸው የሚለውን በደንብ ማየት ያስፈልጋል። እሱ ጋር ያላቸውን ነው በዘመናቸው ሁሉ የሚፈጽመው። እግዚአብሔር ይባረክ። ስለዚህ ምዕራፍ 9 ላይ ቁጥር 1 ምን ብሎ ይጀምራል? ሳውል ግን የጌታን ደቀ መዛሙርት ይላል። ለምን ግን ብሎ ጀመረ። ምዕራፍ 8 ላይ በፊልጶስ አገልግሎት አስገራሚ ነገር እግዚአብሔር ሰርቶ ነበር። ሰማሪያ ሄዶ በጣም ኃይለኛ ሪቫይቫል ነበረ። ሰዎች ነፃ ይወጣሉ፣ በቃሉ ያምናሉ። ደስ የሚል ነው። በኋላ እንደገና የጌታ መልአክ መጥቶ ሂድና እንደገና ኢትዮጵያ ጃንደረባ አገልግላለሁ፣ ኢትዮጵያ ጃንደረባ አገለገለው፣ ደስ ብሎት ወደ ኢትዮጵያ ሄደ ይልና ምዕራፍ 8 እንደዚህ ጨርሶ 9 ላይ ስትመጡ ግን ሳውል ግን ብሎ ይጀምራል። ቤተክርስቲያን በዚህ በኩል ታብባለች፣ ጌታ መንፈስ ቅዱስ አብሯት ይሰራል። በዚህ በኩል ደግሞ ተቃዋሚው ተመልከቱ የሚሰራውን ስራ ነው። እንግዲህ የሉቃስ አጻጻፍ እንደዚህ ነው። እዚህ መከተል አለብን የጸሐፊውን አካሄድ። ምዕራፍ 9 ቁጥር 1 ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከእርሱ ለመነ ይላል። በቃ ይሄ ነው ስራው ሳውል አሳዳጅ ነው። በቃ ብሶበት ጭራሽ እየባሰበት ነው የሚሄደው። ራሱም ይናገራል፣ አሳዳጅ፣ ተሳዳቢ፣ አንገላጭ፣ ምን ያልሆንኩታል፣ ብዙ ነገር ግን ሳላውቅ ባለማመን ስላደረግኩት ማረኝ እግዚአብሔር ይላል። በሱ ቤት እግዚአብሔር ማገልገሉ ነው እንደዛ ሲያደርግ። ስለዚህ እሱ ሳላውቅ ባለማመን ስላደረግኩት ማረኝ ይላል። እነዚህ ቦታ ላይ እግዚአብሔር ከሰማይ ሲመለከተው ኦልሬዲ የእስጢፋኖስን ጸሎት ሰምቶ እግዚአብሔር ሊምረው እና እስከ ምድር ዳርቻ የሚባለውን አገልግሎት በዚህ ሰው ሊሰራ አስቧል። ሳውል ግን ይህን አያውቅም። ስለዚህ አሁን ሊነካው ነው፣ ሊገለጥለት ነው ማለት ነው። ምን እንደሆነ ተመልከቱ። ሲሄድም ቁጥር 3 ማለት ነው፣ ምዕራፍ 9 ቁጥር 3 ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት፣ ሃሌሉያ፣ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። ምንም የሚያውቀው ነገር የለም ይሄ ሰውዬ፣ ፕሮግራሙም አይደለም የጌታ አገልጋይ እስከ ምድር ዳርቻ ወንጌልን ማዳረስ፣ በፍጹም እሱ አላሰበውም። እሱ እያሳደደ መቀጠል ነው የሚያስበው። ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወድቆ ሳለ ወደቀ። ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ክብር ለእግዚአብሔር ይሁን። ተርኒንግ ፖይንቱ ይሄ ነው። ይሄ ሰው ሳውል ሳውል ስለምን ታሳድደኛለህ፣ ምን ገረመ ብትሉ አሁን እዚህ ጋር እኔ የሰው ስም በሰማይ ይታወቃል።
አሁን አንዳንዴ እኛ ዘመድም የማያቀን ይመስላል። በቃ ቢሆን ላያቀን ይችላል። አዎ እኔ አሁን ማን ያቀኛ ምናምን እንጨነቃለን። እግዚአብሔር ያቀናል። ሳኦል ሳኦል ስለምን ታሳድደኛል የሚል ድምፅ ሰማ። ለምን ሁለት ያለው? ለምን አንዴ ሳኦል ለምን አላለው? በእኔ መረዳት የማርያም ብቅል ፈጫለው እንዳይል። አንዴ ስንጠራ እንደሱ ነው የለመድነው አይደለ? እኔ እንደዛ ነው እንግዲህ ያደግኩት። እኛ ሰፈር እንደዚህ ነው። እናንተ ሰፈር አላውቅም። አብርሃም የሚል ድምፅ ሰማው ስል እኛ ሰፈር ሰዎች ሽ ማንም አልጠራም የማርያም ብቅል ፈጫለው በል ተብዬ ነው ያደግኩት። ስለዚህ ለምን ደገመው? ሲሪየስሊ ነው እያናገረው ያለው። ሌላ ሰው አይደለም የጠራሁት፣ አንተን አሳዳጁ ሳኦል ሳኦል ስለምን ታሳድደኛለህ እንዴ? የሚያሳድደው እነ ጴጥሮስና ዮሐንስን ነው። ድምፁ ግን የመጣው ከሰማይ ነው። ለምን እነሱን የነካ የእግዚአብሔርን አይን ብሌን የነካ ማለት ቤተ ክርስቲያንን ነው እያሳደደ ያለው። አንዳንድ ጊዜ ሰው ሲፈርድበት ከቤተ ክርስቲያን ጋር ይጣላል። ቬሪ ታፍ። የጌታ ስም የሚጠራበት ቅዱሳን ያሉበት በቅዱሳን ህብረት ውስጥ እግዚአብሔር የሚሰራበት የእግዚአብሔር ተቋም ከሆነች ተቋም ጋር በጣም በጥንቃቄ ነው መመላለስ ያለብን። ይኸው ተናገር ወደ ላይ እጁን ጠንቁሎ እግዚአብሔርን የሆነ ነገር ብሎት አይደለም፣ ተናግሮት አይደለም፣ በቃ አንተ የለህም በሰማይ ምናምን ብሎ አይደለም። የነካው ወደ ጎን ነው። እነዚህ ሰዎች ግን ምላሹ ከየት እንደሚመጣ ተመልከቱ። ለምን ታሳድደኛል? እዛ በኋላም እንደመለሰ ተመልከቱ። ጌታ ሆይ ማነህ? የሚያናግረው ማን እንደሆነ በትንሹ እየገባው ነው ማለት ነው። ጴጥሮስ ሆይ አይደለም ያለው፣ ዮሐንስ ሆይ አይደለም፣ እነሱ አይደሉም እያናገሩት ያለ። ድምፁ ከላይ ነው እየመጣ ያለ። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ጌታ ሆይ አለው። እርሱም አንተ የምታሳድ ማን ነህ ሲለው፣ አንተ የምታሳድደኝ ኢየሱስ ነኝ አለ። ከዛ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ይሄን መገለጥ ቸል ብትል፣ ይሄን ታላቅ ብርሃን በህይወት ከዚህ በኋላ ዘ ቤስት ፕላን እኔ ነኝ ለአንተ ያለኝ ማለት ነው። ክብር ለእግዚአብሔር ይሁን። ሊመስል ይችላል አሁን አንተ በህይወት ያቀድከው እስከዚህ ዕድሜ ሰርቼ እንዲያርግ ብለን ይሆች። ኖ በምድር ላይ ስትኖር እኔ ያሰብኩልህ ይበልጣል። የመውጊያውን ብረት ብትቃወም ለአንተ ብት እምቢ ብትል በቃ ይህንን መገለጥ ኖ ብትል ማይረባ ሰው ሆነ ትሞታለህ። እኔ ሌላ ሰው አስነሳለሁ፣ ችግር የለውም ይብላኝ ለአንተ ማለት ነው። እኔ አሁን ይሄ ምን ይገባሃል ብትሉኝ በክርስቶስ ኢየሱስ የበራልኝን ብርሃን ሲሪየስሊ እንዳይሆነው የሚያስገድደኝ በቃ ተራ ብርሃን አይደለም፣ ከጨለማ ከድቅድቅ ጨለማ ነው የወጣ ነው። ስለዚህ ይሄን ነው እያለ ያለው። የመውጊያውን ብረት ብትቃወም ወዮ ለአንተ ይብስብሃል አለ። ከዛ በኋላ ለሱ ከተገለጠ በኋላ ምን አደርግ ዘንድ ትወዳለህ አለ። በጣም የሚገርም ሰው ነው ይሄ ሰው። እንግዲህ ከተገለጥክልኝ አይቀር አንድ ሶስት ጥያቄ ያለኝ እንድታደርግልኝ የምፈልገው አንደኛ፣ ሁለተኛ፣ ሶስት እሱን ካረክልኝ ይበቃኛል አይደለም ያለው። አንተ ትፈልገኛለህ እኔን አለ። በእኔ መስራት ትፈልጋለህ? እጠቅም ይሆን ከዚህ በኋላ? አውቃለሁ አሳዳጅ እንደሆንኩ፣ አውቃለሁ ተሳዳቢ እንደሆንኩ። ከዚህ በኋላ እድሜ ከሰጠኝ እንደው አያያዝህን ሳይሆን አመጣጥህን እንዲህ የምታወራኝን ነገር ሰ ልታኖረኝ ይፈልጋል። እኔ የሚገባኝ መገደል ነበር፣ ምክንያቱም አይገባኝም መኖር ግን እንዲህ ሁኔታውን ድምፅህን አመጣጡን ሳየው ግን ልታቆየኝ ነው መሰለኝ፣ ልታኖረኝ መሰለኝ። እጠቅም ይሆን አለ። እግዚአብሔር ይሄን መንፈስ ያብዛል። በቃ እጠቅም ይሆን ምን ይታወቃል? አንተ በእኔ ትሰራ ይሆን ምን ይታወቃል አለ። ይኸውልህ በአንተ የምሰራውን አሁን ለአንተ አልነግርህ፣ በቃ ከአንተ ጋር ያለውን አሁን ጨርሻለሁ አለና ወደ አናንያ ሄደ ጌታ። ይኸው ጌታ ለአናንያ ደግሞ በራእይ ሲገለጥለት እናያለን። ምዕራፍ 9 ቁጥር 10 በደማስቆም ሐናንያ የሚባል አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። አያችሁ ሳኦል ሳኦል እንዳለው አሁን ደግሞ መጣና ሐናንያ ሆይ ተነሳል። እየጸለየ ነው ይሄ ሰው። አሁን ምዕራፍ 22 ቁጥር 12 ሄዳችሁ ብትም በጸሎት የተጋ ይለዋል። ይሄን ሐናንያ ሚጸልይ ሰው ሐዋርያ ሥራ መጽሐፍ ላይ አንዱ ቲም ምንድን ነው? ጸሎት ነው። በቃ ይጸለያል ነው የሚለው። ይጸለያል ምዕራፍ 1 ላይ ይጸለያል፣ ምዕራፍ 2 ይጸለያል፣ 3 ወደ ጸሎት ቤት ሲሄዱ፣ 4 ሲጸልዩ መንፈስ ቅዱስ እንደገና ወረደ፣ 6 ለጸሎትና ለቃሉ፣ 7 እስጢፋኖስ ጸለየ። በቃ ጸለየ ነው። ክብር ለእግዚአብሔር ይሁን። ይሄን መንፈስ ያብዛልን ጌታ፣ ያስፈልገናል። አይሆንም አለበለዚያ በቃ ይሄ አዲሱ ህይወት፣ ይሄ ከጌታ ጋር ያለን ህይወት፣ ይሄ በእግዚአብሔር መንግስት ውስጥ የገባንበት ህይወት የጸሎት ህይወት የሚጸለይበት በቃ ጠዋት መጸለይ፣ ከሰዓት መጸለይ። ሐናንያ ይጸልያል። በራእይ ጌታ ተገለጠና እርሱም እንዲህ አለው፣ ቁጥር 10 ላይ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ግን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳኦል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። አያችሁ ሳኦልም ልክ ከተነካ በኋላ ወደ ጸሎት ነው የሄደው። ምንድን ነው እንዲህ የሚያደርጋቸው? መንፈሱ የሚያገኛቸው መንፈስ ነው እንደዚህ የሚያደርጋቸው። ይጸልያሉ፣ በቃ ያም ይጸልያል፣ ይሄም ይጸልያል። ባለፈው ሳምንት ለመመልከት ሞክረናል። እግዚአብሔር የሚጸልዩ ሰዎችን ያገናኛል አይደል ያለው። እዚህ ጋር አንዱ ሲጸልይ ሌላው እዛ ጋር ይጸልያል። እንዴት እንደሚያገናኛቸው አታውቁ፣ በቃ ያገናኛቸው። ስለዚህ አሁንም ሳኦልም ይጸልያል፣ ይሄ የተነካው ሰው ድምፅ ከሰማይ የሰማው ሰው፣ አናንያም እየጸለየ ነው። በራእይ ጌታ እናገረውና እንዲህ አይነት ሰው ታገኛለህ እና ስታገኘው ደግሞ ምልክቱ እየጸለየ ነው የምታገኘው አለው። ከዛ አናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል። አሁን
አንተ ስትሄድ እንግዳ አይሆንበትም ኦሬዲ እሱ ምን ሬዲ ሆኖ እየጸለየ ነው በጸሎት ውስጥ ሆኖ ምን ያህል ይሄ ሳውል አናንያ የሚባል ሰው መጥቶ እጁን ሲጭንበት በመንፈስ ቅዱስ ሲሞላ ያ እግዚአብሔር ትልቅ አምላክ ሚሰራውን ጠንቅቆ የሚያውቅ አምላክ እኛ አሁን ዝርዝሩ ስለማይነገር እንጨነቃለን እንጂ በእያንዳንዱ ስቴፕ ጌታ የሚሰራውን የሚያውቅ አምላክ ስለዚህ አሁን ይሄ እየጸለየ ነው ሳውል እየጸለየ ነው ሁለቱ ሊገናኙ ነው ማለት ነው እና እጁን ሲጭንበት ሲያይ ተመልክቷል እና ሂድና ጸልይለታል ከዛ ቁጥር 15 ሊሄድ ይሄ ሰው አለ የጠየቀው ሳውል ነው የሚገርማቸው በእኔ መስራት ትፈልጋለህ ሆይ ምንድነው እሺ ተገለጥክልኝ እሺ የና የምታሳደደኝ ማነስል የምታሳደደኝ ኢየሱስ ነኝ አለ ከተገለጥክልኝ ስምህን ከነገርከኝ እንግዲህ ከዚህ በኋላ ካንተ ጋር ባለኝ ግንኙነት ምንድነው በእኔ መስራት የምፈልገው ብሎ ጠይቆት እሱን ዘሎ ለአናንያ ይነግረዋል በጳውሎስ ህይወት ውስጥ የሚሆነውን ለአናንያ ይነግረዋል አይ ዶንት ኖ ሊሸከመው ስለማይችል ይሁን አላቅም ብቻ ለሱ አልነገረውም ግን ቁጥር 15 ጌታም ይህ አለ ሳውል ማለት ይሄ ተነካ ሆነ የነካሁት ሰው በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለኔ የተመረጠ ቃ ነውና አያችሁ በጌታ መነካት ማለት ምርጥ ቃ መሆን ማለት እግዚአብሔር ይመስገን ተገኝቶ ነው እኛ በፊት ያመጻ የጦርቃዎች ነበርን ሁላችንም ጌታ ሲነካን ግን የጽድቅ የጦርቃ ነው ያደረገ ይሄ የተመረጠ የመረኩት ቃ ነው በቃ መርጫው ከዚህ በኋላ በዚህ ሰው ህይወት ውስጥ የሚሆነው ይሄ ብቻ ነው አለና ሂድ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው ይሄ በጣም ተነቃቀ ይጠይቃል ይሄን ክፍል ስናነብ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው ለመከራ ነው የጠራው ማለት ነው የስ መከራ አለው ይሄ ፒተር ስዊት የሚባለው እዚህ ጋር ነው የሚሳለው አያችሁ ነክቶታል አናግሮታል ከዚህ በኋላ ባንተ ህይወት ውስጥ ሰራለው ብሎታል ምንድነው ባኔ የምሰራው ላንተ አልነግርህ ላናንያ ምን ይለዋል ይሄ ሰው የምርጫው የተመረጠ ቃ ነው ከዚህ በኋላ በቃ የወርደት ቃ ሊሆን አይችልም እኔ ነክቼዋለሁ ግን ወደፊት ስንት ስለስሜ ስንት መከራ ሊቀበል እንዳስፈልገው እኔ አመለክተዋለሁና አትሳቀቅ እንደሌለው እንደሌላው ጊዜ ይዘኛል አንገቴን አንቆ ደብዳቤ አጽፎ ያሳስረኛል ብለህ እንዳትፈራ ላንተ ከመገለጠ በፊት ለሱ ተገልጫለሁ እዚህ አይዞሃል እና ስለስሜ ስንት መከራ ሊቀበል እንዳስፈልገው የሚለው እውነትም በጳውሎስ ህይወትስ በአገልግሎቱ ስትመለከቱ የሆነ ከተማ ይገባል ዌልካም ይሉታል ከአሕዛብም ከአይሁድም የሚያምኑ አሉ የዛ ነው ያክል ደግሞ የሚያንገላቱታል እሱን ማለቱ በወንጌል አገልግሎት ውስጥ ዳግም በመወለድ ውስጥ የጌታ ልጅ በመሆን ህይወት ውስጥ በጣም ብዙ ብሌሲንጎች አሉ እንጆይ የምናረጋቸው በጣም ጌታ የምንባርክበት በጣም የሚተነፋቁሱንም ነገሮች አሉ ያለነው በዚህ ዓለም እቺ ዓለም ጌታን ከገፋችሁ ልጆቹን መግፋቷ የማይቀር ስለዚህ የሚተነፋቁስ ምናምን ነገር ሊኖር ይችላል ግን ይሄ ሰው ስለ ስሜ ስንት መከራ ሊቀበል እንዳለው እኔ አመለክተዋለሁና አለው እሺ አለ ከዛ ቁጥር 17 አናንያም ሄዶ ወደ ቤቱ ገባ እጁንም ጭኖበት ቀጥታ ወደ አገልግሎት ነው የገባው በቃ ሲሄድ ማነው የቱ ጋር የነካ ምናምን አላለም ኦልሬዲ ሁለቱንም አዘጋጅቷቸው ለዚቀጥ ተሄደና እጁን ጫነበት ወንድሜ ሳውል ሆይ ጌታ እርሱን በመጣበት መንገድ የታየ ኢየሱስ ነው ክብር ለጌታ ይሁን ኢየሱስ ከሙታን ከተነሳ በኋላ ለደቀመዛሙርቱ በተለያየ ሁኔታ እንደታያቸው ታቃላችሁ ምራፍ 1 ላይ አይተናል 40 ቀን በተለያየ ሁኔታ ይታያቸው ነበር ይላል ከዛ አይናቸው ያየ ነው ያረገው ካረገ በኋላ በቃ ይኑር አይታወቅም እንዳንል አለ መኖሩ ተረጋግጧል መቼ እስጢፋኖስ አየው መጀመር እየተወገረ ያለ የእግዚአብሔር ልጅ አይዋለው አላለም? አዎ አየው አሁን ደግሞ ሳውል አየው ሌላ ጊዜ ደግሞ በፍጥሞ ደሴት ያለ ደግሞ ዮሐንስ አየው የኛ ጌታ በክብር ያለ ጌታ ደግሞ ይመለሳል መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ የተደገረ እያንዳንዱ ተፈጽሟል ከዚህም በኋላ ይፈጸማል ስለዚህ አዩት በክብር አዩት እሱ የታየህ ጌታ ኢየሱስ የሚባል ጌታ ነው ሌላ እንዳይመስል ሰዎች መገለጥ አየሁ በሰማይ እንዲህ አየሁ ምናምን ካሉ ኢየሱስን ነው ማየት የሚችሉት በቃ ኢየሱስን ነው ማየት ያለባቸው ሌላ ነገር አለ እንዴ በሰማይ መልአክ የለም ወይ አለ መልአኩ ራሱ ኢየሱስ እንዲታይ ነው የሚሰራው ሌሎች ራሳቸውን እንዲገልጡ አይደለም በቃ የከበረ የናዝሬቱ ኢየሱስ ስለዚህ እሱን የታየልህ ሌላ እንዳይመስልህ ከዛ እንደዚህ አለው እኔናንተን አሁን ያገናኘን ለምን እንደሆነ ታውቃለህ አላቀም ይውልህ ታይ ዘንድና መንፈስ ቅዱስ ይሞላብ ዘንድ ነው ይላከኝ አሁን አስራ መጽሐፍ ውስጥ አንዱ ቲም ምንድነው በመንፈስ መሞላት አሁን ሳውል ጌታ ኢየሱስ ነው የተገለጠለት ቀጥታ ወደ ሚኒስትሪ አልገባም ጌታ ኢየሱስ ተገልጦለትም እንኳን አናንያ የሚባል ሰው መጥቶ እጁን ጭኖ ሲጸልይለት በመንፈስ ሲሞላ ታያላችሁ ያለ መንፈስ ቅዱስ በፍጹም የእግዚአብሔርን ስራ መስራት አይቻልም በፍጹም ደቀመዛሙርቱ በአይናቸው አይተውታል እጁን እየነቁት በእጃቸው እየዳሰሱ ኢየሱስን ኃይል ሳትለብሱ እንዳትሞክሩ አይሆን ስለዚህ ላይትሊ ልናየው አንችልም ይሄ የመንፈስ ቅዱስን ስራ ይሄ ዘመኑ የመንፈስ ቅዱስ ዘመን አሜን እኔ አባቴን ለምነዋለሁ አላ ዮሐንስ 14 ላይ እሄዳለሁ እኔ እሄዳለሁ
ስፍራ ላዘጋጅላችሁ ነው የሚሄደው። እግረ መንገድ በዛው አንድ ስራ ሰራለሁ። ምን አብን ለምነዋለሁ አለ። ምን ብለህ ነው የምትለምነው? መንፈስ ቅዱስ በእነሱ ላይ በአማኞቹ ላይ እንዲወርድ ለምነዋለሁ ነው? አዎ። ስለዚህ አንተ ለምነው እስኪወርድ እንጠብቅ? አዎ ጠብቁኝ። ጠበቁ። እሱ ሄደ፣ ለመነ፣ ወረደ የጌታ መንፈስ። የመንፈስ ቅዱስ ዘመን አይሆንም አለ። ያለ እግዚአብሔር መንፈስ አንዲትም ነገር መስራት አይቻልም። የእግዚአብሔርን ስራ የክርስትናን ህይወት በቅጡ ለመኖር በመንፈስ አይሆንም። በስጋ በፍጹም መጋጋጥ ነው የሚሆነው። በቃ ስንቴ ኮሚትመንት ትገብተን እንዲያርግ አቃተን። እሱ መንፈስ መጥቶ ይርዳን፣ ያስፈልገናል። በቃ እሱ መንፈስ ሁሌ ፍሬሽ ሆኖ ነገም ስንነሳም እንደ አዲስ ራቤ ይሄ ነው። አሜን። ጓደኛ ይሁን ነው እያልኩት ያለሁት። በቃ እኔ አሁን መንፈስ ቅዱስን በቃ ኦ ማይ ጋድ አጠገቤ በቃ በእያንዳንዱ ውሳኔ እርዳኝ እያልኩት በቃ ልስማህ። በቃ ላዳም ኖ ስትል ልስማህ፣ ጓይት ስትለኝ ልስማህ። ያርግልን እግዚአብሔር፣ በጣም ያስፈልገናል። ስለዚህ ታይ ዘንድና መንፈስ ይሞላበት ዘንድ ነው እናንተን ያገናኘን አለ። መንፈስ ሞላበት ጸለየለት፣ እንደ ቅርፊት ያለ ነገር ከአይኑ ላይ ወደቀ። ይጸልያል፣ ሐናንያ ይጸልያል፣ ጳውሎስ ይጸልያል። ከዛስ መንፈስ ይሞላል። ከዛስ ይሰብካል። ይሄ ነው ስቴፑን ስትመለከቱት፣ ይጸልያሉ፣ የጌታ መንፈስ ይመጣል፣ ከዛ ይሰብካሉ። ምንድን ያደረገው ምዕራፍ 9 ቁጥር 19 ጀምሮ በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ከዛስ ወዲያውም ስለ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። በመንፈስ ትሞላላችሁ፣ ኃይል ትቀበላላችሁ፣ ከዛስ ምስክር ትሆናላችሁ። ይሄው ኤግዛክትሊ ይሄ ነው የሆነ። ስለዚህ የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር መንፈስ በአማኝ ላይ ሲመጣ ምስክር እንዲሆን ነው ብለናል ባለፈው። ምስክር በምን? በቃልም በኑሮም በእርስ በርስ ግንኙነቱ በእያንዳንዱ ሁኔታ ምስክር እንድንሆን ያደርገናል። ያ መንፈስ ያስፈልጋል። ሰበከ ይላል። ሰበከ የሚቃወመውን እምነት ሰበከ። ተነክቷል እና አንዳንዶች ደነገጡ። ከመቼው ተገልብጠህ ከመቼው እንትን ብለህ ተነካሁ። ክብር ለእግዚአብሔር። ነካኝ። ምንም ልሆን የምችለው አሁን የሆንኩትን ነው። በቃ እንደዚህ ያደርጋል። የስ እንደዚህ ያደርጋል። በቃ ምን አይነት መነካትን የተነካሁ ብለው አደነቁት። አይደለም የሚለው ሊገሉት ተማከሩ። የሉቃስን አጻጻፍ ስትመለከቱ የሐዋርያት ሥራ ላይ ሰዎች ተሰብስበው ይጸልያሉ ይላችኋል፣ ደስ ይላችኋል። እየጸለዩ ያሉ የጌታ መንፈስ በእነሱ ላይ መጣ ይላችኋል፣ ደስ ይላችኋል። በዚህ መንፈስ አማካኝ ወጡና ሰበኩ ይላል፣ ደስ ይላል። ሲሰብኩ የተወሰኑ ሰዎች አመኑ ይላል፣ ደስ ይላል። ከዛስ የሆኑ ሰዎች ግን ሊገሏቸው ተነሱ ይላል። ብዙ ምዕራፎች ላይ ለመመልከት ሞክሬያለሁ። ስቴፑ ይሄ ነው። ይሄንን በግል ህይወት አፕሊኬሽኑን በግል ህይወታችን መስራት እንችላለን። በእግዚአብሔር ቤት ስንኖር ጌታ ራሱን ይገልጥልናል። በቃ ህይወታችንን እንሰጠዋለን፣ መኖር እንጀምራለን። እንጸልያለን። ኮሚትድ ሆነ እግዚአብሔር ጸጋ አብዝቶልን እንጸልያለን። በመንፈስ እንሆናለን። በቃ ይሄ እስኪታወቀን ድረስ በመንፈስ እንሆናለን። በህይወታችን፣ በምስክርነታችን፣ በቃል በምንናገረው እግዚአብሔር ከኛ ጋር እንዳለ እስኪያስታውቅ ድረስ ይሆናል። ሰዎች በሚገርም ሁኔታ ይነካሉ። እኛ ፊት ባይወስኑም የሆነ ቀን ግን ሊወስኑ ይችላሉ። ይሄ ደስ ያሰኘናል። የዛ ነው ያክል ግን ፋይት ውስጥ ነው የምንገባው። አንዳንድ የሚተነኳኩስ ነገር ሲመጣ እንደነግጥና ኮሚትመንት ልቀንስ እንዴ እንላለን። አትቀንሱ። ቀነሱ አይደለም የሚለው ሐዋርያቱ እየባሰባቸው ሄደ ነው። ክብር ለእግዚአብሔር ይሁን። መንፈሳዊ ውጊያ በጣም ሪል ነው። በጣም የቀልድ ልንመለከተው አንችልም። አሁን እኔ ሰሞኑን ጥሩ ነው በእኔ ቤት እንግዲህ እያሳለፍኩ ያለሁት፣ እዚህ ደስ እያለኝ ነው እያሳለፍኩ ያለሁት። ጸልያለሁ። በቃ እግዚአብሔር እንዳልኳችሁ ጓደኛ ይሁን መንፈስ ቅዱስ፣ በቃ አጠገብ ይሁን፣ በቃ ንካኝ፣ አሁን ከዚህ በላይ በቃ ቃልህን አብራልኝ ምናምን እያልኩ ነው። ሌሊት እንዴት እንደማደር እኔ ነኝ። በህልሙም በቅዠቱም እያዋከበኝ ማለት ሪል መንፈሳዊ ህይወት፣ መንፈሳዊ ዓለም ሪል። ስለዚህ በጣም ኮሚቴ ስትሆኑ፣ በጣም ፋይቱ እየጨመረ ከመጣ ትክክለኛ መስመር ውስጥ ስለገባችሁ። ይሄን ነዋ ሉቃስ የሚነግረን። በቃ መንገዱ ሁሉ አልጋ ባልጋ ሆነላቸው። አይገርምም አይደለም የሚለው አዋከቧቸው ነው። ይሰድቧቸዋል፣ ያንገላቱ። እንዴ ጭራሽ ጳውሎስን ቅጥቅጥ አድርገውት የሞተ መስሏቸው፣ የሞተን መቀጥቀጥ ጀግንነት መሰለ፣ በቃ ተወው እያሉ ነው ትተውት ሄዱ። ሞቷል ብለው ከዛ ሲነሳ ሁለተኛ አፍ ይዘጋ፣ አልናገርም ሁለተኛ አለ ነው የሚለው። ተነስቶ እንደገና ሰበከ። ክብር ለእግዚአብሔር ይሁን። እዚህ ይሄ የጌታ መንፈስ በእነሱ ላይ ሲመጣ ይሰብኩ ነበር ይላል። ግን ተቃውሞውን ተመልከቱ። ሲጀምር እዚሁ ላይ ምዕራፍ 9 ቁጥር 23 ብዙ ቀንም ሲሞላ በጣም በቃ እየሰበከ እያለ አይሁድ ሊገሉት ተማከሩ። ይሄ ነው በእኛም ህይወት የሚሆነው። ይሄ ነው በቤተ ክርስቲያንም ህይወት። ደስ የሚለው ግን ጌታ አሸናፊ ነው።
ክራቱም ያዋራ ስራ መጽሐፍ ጻፊ ሲናገር በቃ ምንም መስፈካቃታቸው በቃፋቸውም ተዘጋቃታቸው አይደለም ይለው ሄዱ ነው የሚለው ጭራሽ እየገሰገሱ ሆነ ከተማን ሲሉ ይሆነ ከተማ ለምን እስከ ምድር ዳርቻ ዳርሱ ስለተባሉ የነሱን ዘመን የምድር ዳርቻ ማዳረስ ስለነበረባቸው ጌታ አብሯቸው ነበር የጌታ መንፈስ አብሯቸው ነበር ስለዚህ በርቱ የእግዚአብሔር ህዝቦች በግል ህይወታችሁ በፋሚሊያችሁ በአጥቢያ ቤተክርስቲያን ጌታ ከእናንተ ጋር አሜን እንዴ ከክርስቲያኖች የሆነ እንደው አይዟችሁ አይደለም ያልኩት ከእግዚአብሔር ቃል ይሄ የእግዚአብሔር ቃል ነው የሚመሰክረው ሄደ አብሯቸው ነበር ጌታ ነው ምዕራፍ 9 ላይ እንደዚህ ሆነ ከዛ በኋላ ወደ ምዕራፍ 12 ልሂድና በቤተክርስቲያን ይጸለይ ነበር የምትለውን ብቻ አንስቼ ቶሎ ወደ ምዕራፍ 13 እሄዳለሁ ምክንያቱም እንደነው ምዕራፍ 12 ላይ ሄሮድስ የተባለ ንጉስ በሚገዛበት ጊዜ ያዕቆብ የሚባለው እንደቀ መዝሙር ያዘውና አንገቱን ቆርጦ ገደለ አይሁድ ደስ አላቸው ማይ ኮሚኒቲ እንደሆነ ተመልክቶ ሲገደል የሚደስ ዊክድ የሆነ በጣም አስቸጋሪ ኮሚኒቲ ስለዚህ ልክ እሱን ሲገልላቸው ደስ ይላቸው እንዴ በየቀኑ አንዳንድ ልጨምር አለና ጴጥሮስን ያዘው ልክ ጴጥሮስን ሲይዝ ምዕራፍ 12 ቁጥር 5 ምን ይላል ጴጥሮስን በወህኒ ይጠበቅ ነበር ታስሯል ወረደ ቀጠሮ ነው የተያዘለ ሊገደል ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል ክብር ለጌታ ይሁን ይጸለያል አሁን አንዳንድ ጊዜ እኔ ብጸልይ ባይጸልይ ጌታ ያሰበው እንደመሆኑ አይቀርም በቃ በእናታችሁ እንጸልይ በቀን ጸልይ በቃ መጸለይ በጣም ኮመን ነበር በቃ በሐዋርያ ሥራ መጽሐፍ አንድ ጊዜ ስለ ጸሎት አስተምር ተብዬ ተጠርቼ አንድ ቦታ አዘጋጀሁም አቀርበው ነገር ግን ልጀምር ስል ይገርማችኋል እንዴ አሁን ስለ ጸሎት ቴክኒክ ሆነ የሚነገረው ወይስ እንዴት ነው አልኩና ይው ለመጸለይ አልኩኝ ለመጸለይ መፍትሄው መጸለይ ብቻ ነው ላይ በቃ መጀመር ነው ከጸሎት እንጂ ጸሎት ማለት ይከፈላል ምናምን ነው ለመጸለይ መጸለይ ነው መዳኒቱ በቃ እንዴት አርገ እንዴትም አርገ በቃ መጸለይ ነው በቃ መዳኒቱ በቃ ለኔ እንደዚህ ነው የሚቀረው ለመጸለይ መጸለይ ነው እና ይጸለይ ነበር ይላል ምዕራፍ 12 ላይ ወደ 13 ልሂድ ወደ 13 ልሂድ ይጸለያል ያው ጌታ እንግዲህ መልአኩ ልኮ ታቃላችሁ ሰውየው በትል ተበልቶ እንዲሞት አደረገ ጴጥሮስን ደግሞ ከእስር ቤት እንዲወጣ አደረገ መልአክ እዚህ ይገላል እዚህ ደግሞ ነጻ ያወጣ 13 ምዕራፍ 13 ምዕራፍ 13 ላይ ሄስ ከምድር ዳርቻ የሚለው ከአንጾኪያ እየተነሱ 3 ሚስዮናዊ ጉዞ አድርገዋል እንግዲህ ጳውሎስና ነባርናባስ ሌሎችም አገልጋዮች ስለዚህ ዋና መነሻቸው አንጾኪያ ናት በአንጾኪያ መጀመሪያ አማኞች ክርስቲያን የተባሉባት ቦታ ናት ምዕራፍ 13 ላይ ተመልከቱ ሲጀምር ምን እንደሚል በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ይላል ደስ ይላል ነቢያትና መምህራን ጥሩ ነው በቤተክርስቲያንስ መሮር አለባችሁ ነው ከዛ በኋላ ደግሞ የሚገርም ኮምቢኔሽን ኔግር የሚባል የሆነ ጥቁር ሰው አለ ይላል ባለሟል የነበረ ምናሄ የሚባል አለ ባለስልጣን ነው እሱ ኮምቢኔሽኑ ባለስልጣን አለ ጥቁር አለ ነጭ አለ ምናምን ጥሩ ነው እንደዚህ አይነት እንትን መጻፉ ነው የሚለው እና እንደዚህ ነው ኮምቢኔሽኑ እና ነቢያት አሉ መምህራን አሉ ይላል ወረድ ብሎ ግን አንድ አሰተኛ ነቢይ አንድ ጠንቋይ አላሰራላቸው ይላል አያቸው አካሄዱ ሲጋ ነቢያት አሉ መምህራን አሉ ጌታ መንፈስ ቅዱስ አለ በጣም ጥሩ ነው ያሉት ይልና ምን ዋጋ አለው አንድ ጠንቋይ አለ ይላል የኛ ሲወት ከዚህ ውጪ ነው የኛስ ዙሪያ ከዚህ ውጪ ነው ይሄ ነው በቃ ዓለም ማለት ይሄ ነው ህይወት ማለት ይሄ ስለዚህ እነዚህ መምህራን ነበሩ እነዚህ ነቢያት ነበሩ ከዛ ደግሞ እንደዚህ አይነት ኮምቢኔሽን ነበረው ቸርቹ ከዛ ቁጥር 2ን ተመልከቱ ምዕራፍ 13 እነዚህም ጌታን ሲያመልኩና ሲጦሙ ይላል እነዚህ ደግሞ ጾሙን ጨመሩበት ጸልያሉ ብቻ አይደለም ይጦማሉ ሲጦሙ መንፈስ ቅዱስ ባርናባስና ሳውልን ለጠራቸው ሥራ ለዩልኝ አለ ያደምጣሉ የሚገርም ነው ዘብዘብ እየጦሙ እየጸለዩ ባለፈው ምዕራፍ 1 ላይ ማቲያስ በጣ ነው አይደል ሐዋርያ የሆነው አሁን ለምን እጣ አልቀጠሉ መንፈስ ቅዱስ ወረዳ መንፈስ ቅዱስ ዘመን ነው አሁን እጣ አይጥሉ አሁን ያቁታል ስለዚህ ሳውልንና ባርናባስን ለጠራቸው ሥራ ለዩልኝ ሲል መንፈስ ቅዱስን አዳመጡ መንፈስ ቅዱስ አለ በዚህ መጽሐፍ በጣም በየምራፍ መንፈስ ቅዱስ ይላችኋል ከዛ አስቀጥሎ ምንድነው የሚለው ቁጥር 3 በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበታቸው በቃ ሂዱ አላቸው ሚስዮን አገልግሎት ተጀመረ ለምን እስከ ምድር ዳርቻ ነው አይደል እስከ ምድር ዳርቻ የሚለውም በጳውሎስና በባርናባስ አገልግሎት ሊቀጥል ነው ማለት ነው ከዛ ምን ሆነ ቁጥር 4 እነርሱም በመንፈስ ቅዱስ ተልከው ክብር ለእግዚአብሔር ይሁን ይልካል የጌታ መንፈስ አቅጣጫን ያሳያል ወዴት መሄድ እንዳለብን በደንብ ነው ጋይድ የሚያደርገው በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ከዚያም በመርከብ ወደ ቆጵሮስ ሄዱ በስልማናም በነበሩ ጊዜ በአይሁድ ምክራቦች የእግዚአብሔርን ቃል ሰበኩ አያችሁ ጸለዩ በመንፈስ ቅዱስ ተመርተው ሄዱ ከዛስ ሰበኩ ታያጅ ናቸው እነዚህ ታያጅ ናቸው ይሄን ነበር የሚያሰራቸው የጌታ መንፈስ ሲሰብኩ ምን ሆነ አገልጋዩም ዮሐንስ ነበራቸው ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ ለምን እንደሆነ እንዲሚጽፈው ሉቃስ ጻፈው
ነቢያት ነበሩ አስተማሪዎች ነበሩ በጣም ጥሩ ለታለን መንፈስ ቅዱስ ነበር ይጾሙ ነበር ይጸልዩ ነበር እጅጭ ነው ላቋቸው ሄዱ እንደሄዱ ግን ጠንቋይ ነው ያገኘ ሐሰተኛ ነብይ ነው አስተነቅጣ ግን ምን እንዳደረጉ ተመልኩ እነዚህ ሰዎች ይሰብካሉ ይሄ ጠንቋዩ ሰውዬ ካንድ አገረ ገዢ ጋር እንደ ጓደኛ ነገር ነው ደሞ የሚገርማችሁ ይሄ ይያዛል አሁን ሌላ ምራፍ ላይ ያሳያችኋል ይሄ ጥንቆላ መተት ምናምን ይሆን ባለ ስልጣን ይዛል ምን እንደሆነ ነው ያላ ያ አሁንም ድረስ ትብትብ ያለ ነገር ነው እግዚአብሔር ይከስተው እንደዚህ ነው በቃ ሰርቫይቭ የሚያደርጉት ከሆነ እንትን ጋር ተለጥፈው ምናምን ነገር እና ምን እንደሚያደርግ ተመልከቱ ይሄ ጠንቋዩ ሰውዬ እሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ አገረ ገዢው ይሄ ሰርጊዮስ የሚባለው ጳውሎስ የሚባለው ሰውዬ በቃ ወደዳቸው በቃ ሲያያቸው መስማት ፈልጋለሁ አለ በቃ በደንብ እስቲ አስረዱኝ በቃ መስማት ፈልጋለሁ አለ ይላል ጠንቋዩ ግን ይላል አያቸው አካሄዱን አጻጻፉ እሱ መስማት ፈለገ ይላል ጠንቋዩ ግን ኤልማስ ስሙም እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው አትስማቸው ይላል ለምን እሱን እንዲሰማው ነው እሱ ሰርቫይቭ እንዲያደርግ እንዲህ ነው ከትርፍ ጋር የተያዘ ነው አያችሁ ኑሯቸው ራሱ በቃ ከትርፍ ጋር ከመናምን ጋር የተያዘ ነው እንጂ ለሰውየው ህይወት የሚያዘን አይደለም ለነገሩ ጠንቋይ ድሮም ማዝና አቀም አሁንም ማዝን ለሰው የሚራራ ጌታ ኢየሱስ ክርስቶስ ብቻ ስለዚህ ይቃወማቸው ነበር ጳውሎስ የተባለው ሳውል ግን በመንፈስ ቅዱስ ተሞልቶ ይላል እንዴ ምራፍ 9 ላይ አናንያስ ይጸልይለት አልተሞላም ተሞልቷል ታዲያ እንደገና ይሞላል ይስ ታዲያ ይሄንን አይደለን ይያወራሉ ሁሌ መሞላት አለብን ነው ብለው በቃ ሁሌ ክብር ለእግዚአብሔር እሱ ትራት የለበት የመንፈስ እሱ ሁሉ በሁሉ የሆነ አምላክ ነው ኤኒ ታይም በፊቱ ስንበረከክ ሊሞላን ፈቃደኛ ነው የኛ ጌታ ሌላ ነገር እንዲሞላን አይፈልግም ጌታ ያሰፈሰፈ ሊሞላን የፈለገ ማአት ነገር ባለበት ዓለም ውስጥ እንዳለን የሚያቀ እግዚአብሔር ሁሌ በመንፈሱ ሊያጥለቀልቀን ይፈልጋል እሱ መንፈስ ሁሌ ይምጣ በእያንዳንዳችን በቃ ገና በረከክ ስንል ይሙላን መንፈሱ ስለዚህ በመንፈስ ቅዱስ ተሞልቶ ምን ይለዋል ትኩር ብሎ ሲመለከተው ይላል ያየዋል እንዲት ቁር ብሎ ሲያጣምም ሹክሹክ ሲያጠገቡ ሰውየው ጋር ሄዱ በጆሮ የሆነ ነገር ሲለው ያየዋል ኪሪየስ ነው ማለት አያችሁ ሚኒስትሪውን ሲሪየስ ሊያየ ሰው እንግዲህ ከዛማ ይስማ ምናምን የሚል አይደለም ምንድን ነው የሚሰራው ይሄ ሰውዬ በደንብ ያየዋል አይቶት ቀጥሎም እንዳረገ ተመልከቶ አንተ አለው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ አያችሁ ይሄ መንፈስ ይሞላል ይሄ ተንኮልና ክፋት ይሞላል ሰው ባዶ ሊሆን አይችልም ከሁለት አንዱን ነው አንተ ክፋት የሞላብህ ተንኮል የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጣላት የቀናውን የጌታ መንገድ ከመጣመም አታርፍም አሁን እየሰማው ነው አይደል ለምመስለው እዛን ቀን በቃ እንደዚህ ነው ሊለም ታዲያ ቀስ ብሎ ብታርፍ አይሻልም ግን ይሄ ነገር ግን ኖ በጣም በጣም አግሬሲቭ ሆኖ ነው የሚናገረው ጳውሎስ እዚህ አታርፍም ወይ ነው አታርፍም ሰው የሚያድነው የሚሞትለት ሳያጣ የሚነግረው አጥቶ ሊነገረው ሲል የሚያጣምም ሰው መጥቶ ከዘላለም ህይወት ሉዝ ማረግ አለበት ማጣት አለበት ይሄን ይው ለሰው ልጅ ትልቁ ነገር ምን መሰላችሁ የሚያድነው ያጣ እንደሆነ ነው ችግሩ የሚሞትለት ያጣ እንደሆነ ነው የሚሞትልን አገኘ ክብር ለእግዚአብሔር ይሁን የሚሞትልን አገኝተን የሚነግረን ጠፍቶ ሊነግረን ሲል የሚያደናቅፍ ሰው መጥቶ እንሙት ይሄ አግሬሲቭ ያላደረገው ምንድነው ሊያደርገው የሚችለው አንድና ሚሞትለት አግኝቶ ምትክ አግኝቶ ቤዛ አግኝቶ አንተ ታደናቅፋለህ እዚህ ጋር ደግሞ መስማት ፈልጎ ሰውየው አሁንም እንሆ የጌታ እጅ ባንተ ላይ ናት እውርም ትሆናለህ እስከ ጊዜውም ፀሐይን አታይም ያን ጊዜም ጭጋግና ጨለማ ወደቀበት እጁንም የሚመራውን እየዞረ ፈለገ ሂድ እኔ አገልግሎቴን እቀጥላለሁ የሚያደናቅፍ የለም አሁን አያችሁ ቀጥ በደንብ ይነግረዋል አሁን ለሰውየው ካቆምንበት እንቀጥል ሄዳ ሰውየው ክብር ለእግዚአብሔር ይሁን ያ ከዛም እንዳለ ተመለከቱ በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ባለ በሰውየውም ላይ የሆነውን ነገር ተመለከተ ፓወሩንም አይቷል አየ ከዛስ ከጌታትም በጌታ ትምህርት የተነሳ ተገርሞ አመነ ይላል ያሳመነው የጌታ ትምህርት ጀምሮለታል እየነገረው ነው ጳውሎስ እየነገረው ነው ሰውየው ስላደናቀፈ ስላቋረጠ ነው ከዛ ቀጠለለት ሲቀጥል በደንብ ገባው በጌታ ትምህርት የተነሳ ምን አረጋ አመነ አያችሁ እነዚህ ሰዎች ይጸልያሉ ይጦማሉ በመንፈስ ይሞላሉ ይሄዳሉ ይሰብካሉ ተቃዋሚ አለ ተቃዋሚውን አልፈው ሰው እንድስኪድን ድረስ ያገለግላል እግዚአብሔር ከቤተ ክርስቲያን ይሄው ደንጾ ከቤተ ክርስቲያን ላከቻቸው ሚሽዮን ያደርጋ ይሄው ያገለግላሉ ጌታ ከቤተ ክርስቲያን ጋር
ጌታ ከባሪያዎቹ ጋር ክብር ለእግዚአብሔር ይሁን። ልክ ይሄንን ካደረገ በኋላ አሁን ልክ ጴጥሮስ እንደሰበከው ለመስበክ ተነሳ። ጴጥሮስ ምዕራፍ 2 ላይ የተሰበሰቡትን አይሁድ ምንድን ያደረጋቸው? እናንተ እንዳሰባችሁት ኢየሱስ ሞቶ አልቀረም ተነስተዋል። ምክንያቱም እናንተ አስከሬኑ ተሰረቀ ነው የሰማችሁ። አስከሬኑ ተሰርቆ አይደለም እሱ ተነስተዋል። በስብሶ አልቀረም ተነስተዋል አለና ያንን ሰበከ። ጳውሎስም ይሄንን ነው ያደረገው። በዚህ ክፍል ላይ ሲሰብክ ታዩታላችሁ። ምዕራፍ 13 ላይ ከቁጥር 13 ጀምራችሁ ብትመለከቱ ጀመረ። ረጅም ህግና ነቢያት ተነበቡ። ይሄ በመክራብ ያለ ደንብ ነው። ከተነበበ በኋላ እግዚአብሔር አባቶቻችን ከግብጽ ምድር አወጣቸው። አዎ የታወቀ ታሪክ ነው። 40 ዓመት በምድረ በዳ መራቸው። አዎ 450 ዓመት ደግሞ በከነአን አኖራቸው። አዎ ንጉስን ፈልጋለን ሲሉ ሳኦልን ሰጣቸው። አዎ ከሳኦል በኋላ ደግሞ ዳዊትን አስነሳላቸው። አዎ ለዳዊት ግን እንዳለ ታቃላችሁ አለ። ምንድነው ያለው? ከዚህ ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ጥብቀቱን አምጥቶ ያሳረፈው ኢየሱስ ነው። ክብር ለእግዚአብሔር ይሁን። ጴጥሮስም እንደዚህ ነው ያደረገው። ስለዚህ ምዕራፍ 13 ላይ ይሄንን ታሪክ ታነባላችሁ። ተቃውሞ እየጨመረ መጣ፣ እየቀጠለ መጣ። ምዕራፍ 13 ቁጥር 45 ላሳያችሁ። የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ ሰዎች። አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው። አያችሁ፣ አንዱ መንፈስ ይሞላበታል፣ አንዱ ቅናት ይሞላበታል። አሜዚንግ። ሆን ብሎ ነው እንደዚህ የሚጽፈው ጸሐፊ። እነከሌ እንትን ሞላባቸው፣ እነከሌ ደግሞ የጌታ መንፈስ ሞላባቸው። ሰው የሚሞላ ፍጡር። እንደዚህ እያለ ይቀጥላል። እንግዲህ ብዙውን ሀሳብ በእያንዳንዱ ቻፕተር ለማየት ግን ያስቸግረናል። ግን አሁን እዚች ምዕራፍ 13 መጨረሻው አካባቢ ያለውን ላሳያችሁ። ቁጥር 48 ጀምሮ አሕዛብም ሰምተው ደስ አላቸው። የጳውሎስን የመጨረሻ ስብከት ማሰሪያውን ሰምተው ደስ አላቸው። የእግዚአብሔርንም ቃል አከበሩ። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። የጌታም ቃል በአገር ሁሉ ተስፋፋ። አይሁድ ግን የሚያመልኩትን የከበሩትንም ሴቶችና የከተማውን መኳንንት አወኩ። አያችሁ፣ አመኑ ይላችሁና ደስ ሲላችሁ አወኩ ይላችሁ። ይሄ ነው በቃ በሐዋርያ ሥራ መጽሐፍ ውስጥ እንደዚህ ነበረ ሂደቱ። ስለዚህ ዛሬም በሕይወት በግል ሕይወታችንም በሉ በፋሚሊያችንም በቅዱሳን መካከል ቤተክርስቲያንም እንደዚህ አይነቱ ጦርነት እንዳለ በደንብ ልብ ልንል ይገባል። መደናገጥ የለብን። እንጸልያለን፣ የጌታ መንፈስ በእኛ ላይ አለ። እንደገና ይሞላላል፣ እንደገና ይመጣል። የበራልን እውነት ሼር እናጋለን፣ በቃልም በኑሯችን፣ በእርስ በርስ ግንኙነት፣ በፋሚሊ በየትኛውም አቅጣጫ ኢቭን በሚኒስትሪ ውስጥ በአንድ አገልግሎት ክፍል ውስጥ እንኳን እርስ በርስ ባለን ግንኙነት በመንፈስ ከመሞላታችን የጌታን እውነት ከመረዳታችን የታ እንደዛ ቢሄቭ አድርገን ስንኖር የሚያዋክበን ነገር ይመጣል። እዚህ ከዚህ የሚተነኩስ ድንግጥቅጥ የሚያደር ነገር ይመጣል። የዛን ጊዜ ተደናግጠው አቆሙ አይደለም የሚለው፣ እንደገና ኃይል ይሞሉ ነበር። እንደገና ጌታ ይመጣ ነበር ወደ እነሱ። ስለዚህ ተስፋ እናደርጋለን ይህንን ጌታ። ክብር ለእግዚአብሔር ይሁን። ይቀጥላል። ሌላ ሚስዮን አገልግሎት አደረጉ። ምዕራፍ 15 ላይ የሆነ ችግር ተፈጠረ። ተሰበሰቡና ፈቱትና ምን አሉ? ምዕራፍ 15 ቁጥር 29 እኛና መንፈስ ቅዱስ ይሄን ወስነናል። አያችሁ እንዴት አብሯቸው እንዳለ ሲወስኑ ፊል ያደርጉታል። የጌታ መንፈስ በእነሱ ውስጥ ከእነሱ ጋር እንዳለ የእሱ ቢዝነስ ነው። የቤተ ክርስቲያን ጉዳይ የመንፈስ ቅዱስ ቢዝነስ፣ የእሱ ስራ። እሱን አስወጥቶ ስራ የለም። ስለዚህ እኛና መንፈስ ቅዱስ ምን ያጋ ወስነን። ምዕራፍ 16 ላይ ስትመለከቱ የኢየሱስ መንፈስ ከለከላቸው፣ መንፈስ ቅዱስ ከለከላቸው። ወደ እስያ ሊሄዱ ሞከሩ፣ ከለከላቸው። ወደ ቢታንያ ሊሄዱ ከለከላቸው። እኔ አስደንግጦኛል። እንዴ መንፈስ ቅዱስ እንዴት ይከለከላል? ሂዱ ወንጌል ለፍጥረት ሁሉ ስበኩ አለ ጌታ። እስከ ምድር ዳርቻ ሂዱ ተባሉ። እስከ ምድር ዳርቻ እንሄዳለን ብለው ሲንቀሳቀሱ የኢየሱስ መንፈስ ኖ አላቸው። ወደ እስያ ሊሄዱ ምንድነው ዛሬ ሲሉ፣ እስቲ ሁለተኛ ሙከራ ወደ ቢታንያ ኖ አላቸው። እንዴ ምንድነው ዛሬ ያዳምጣሉ። የሚገርመው ነገር ወዲያው ወደ መቄዶንያ ተሻግረህ እርዳን የሚል ሰው አንድ ሰው ጳውሎስ በራእይ አየ ይላል። የመቄዶንያ ከተማ ፊልጵስዩስ ናት። ከዛ ወደ ነው ሄዱ፣ ፊልጵስዩስ ነው ሄዱት። ክብር ለእግዚአብሔር ይሁን። ሊዲያን አገኟት። ልቧን ከፈተው ጌታ የጳውሎስን መልእክት እንድትሰማ። ባካችሁ እኔ ጋር ትንሽ ቆዩ ብላ እስክትለምናቸው ድረስ ወዲያው ግን የሟርት መንፈስ ያለባት ሴትዮ ረበሸች። ይሄ ነው በቃ የሐዋርያ ሥራ መጽሐፍ በጣም ያስገረመኝ። በቃ እንዴ ለእንዴት ነው ሉቃስ የሚጽፈው ነው ብለው በቃ እንዴት ነው ወደዚህ ወስዳችሁና በቃ ተስፋፋ ሄደ ይላችሁና፣ እዚህ ጋር ግን አንድ ለካፊ ሰውዬ ነው እንደዚህ ሄደ ሄደ ሄደና እዚህ ጋር ግን እንደዚህ ይላችሁ። ላይፍ እንደዚህ ነው በቃ። ጌታ ግን ከልጆቹ ጋር። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ እያለ ይቀጥላል። እንግዲህ በየምዕራፉ ያለውን ሐሳብ ያን ያክል እንትን ማድረግ ያለብኝ አይመስለኝም። ቆሮንቶስ ከተማ ገባ። ቆሮንቶስ ገብቶ አንድ ዓመት ከስድስት ወር ከአቂላና ከፕርስቅላ ጋር በሙያም ስለሚመሳሰሉ ድንኳን እየሰፋ ያገለግል ነበረ። ይሰድቁት ነበረ ግን ጳውሎስ እግዚአብሔር ፍሬ እየሰጠው ነው። የቆሮንቶስ ቸርች እንግዲህ የተመሰረተችው ያኔ ነው። ከዛ ነው አሁን ደብዳቤ ጻፈላት ራሱ። ግን ይሰድቡት ነበር። ከዛ ትንሽ ሲከፋው ጌታ ምን እንዳለው ተመልከቱ። ምዕራፍ 18 ቁጥር 9 እና 10 ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ህዝብ አለኝና። አያችሁ ቆሮንቶስ ከተማ ውስጥ ብዙ ህዝብ አለ። ጌታ ሊነካው የፈለገ
ያ ህዝብ ምንነካው ግን በጳውሎስ አፍ ዘማት በልተናገር ክብር ለእግዚአብሔር ይሁን ተናገር የተገለጥኩልህ እንድትናገር የነካው በመንፈስ ምሞላ እንድትናገር ስለዚህ ሲዝቱ ምን ሲሉ አትፍራ ቀጥል ህይወታችን የበለጠ ኮሚትመንታችን ሲጨምር የሚያስፈራራን ነገር አለ በእግዚአብሔር ኃይል እንቀጥላለን አይሆንማ ኖ ተርኒንግ ባክ ማይሆን ነገርስ ነው አያችሁ አሁን ወደ ኋላ ብንል እሱ ማይፈልገንም ይሄ ክፉ ራሱ አቀሻለሁ አንቺ አንድ ቀን ተመለሰሽ ለመሄድ ነው ዝም ብለሽ ነው አያስ ልንሆን አንችልም እኛ ኦሬዲ የጌታ ሆነና የሱ የምሆነና ደግሞ የማመልከው አይደለም ያለው በቃ ክብር ለእግዚአብሔር ይሁን የሱ ሆነና ስለዚህ ኖ ተርኒንግ ባክ አይዞ ብሎ ሲያናገረው ምዕራፍ 23 ቁጥር 11 በኢየሩሳሌም መሰከርክልኝ አይደለው በሮሜ ተመሰከርልኝ ሁለት አዎ አሁን አንተ ሰው ሲዝትብ ምናምን እዚሁ የሚያስቀር ነው አይደለም ይመስል ኖ ኖ ኖ ያንተ መጨረሻ ሮም ነው ምዕራፍ 28 ሮም ነው ይደረስ ከነዚህ ሰዎች ጋር የነበረ ጌታ ከኛም ጋር አለ ሲጸልዩ ወደ እነሱ ሲመጣ የነበረ ጌታ ስንጸልይ ወደኛ ይመጣ ሲሞላቸው በመንፈሱ የነበረ ጌታ ይሞላናልኛ የምን ሞላው ደግሞ ኢየሱስን ስራ ለማስራት በቃል ይሁን በድርጊት ይሁን ኢየሱስን ስራ ለማስራት ለማመስከር ይሄን ስናደርግ የሚያዋክበን ነገር አለ አዎ እኛ ሲያቀተው በልጆቻችን በዛ ሲያቀተው ባሳደገ አለ በቃ አለ ዙሪያችንን ይመጣል ጌታ ግን አሸናፊ ይሄ ጦርነት ዘፍጥረት 3 ላይ ነው የጀመረው ራእይ መጽሐፍ ላይ እንደሚጠናቀቅ ይናገራል ሲጠናቀቅ በጉ አሸነፈ ብሎ ነው ክብር ለእግዚአብሔር ይሁን በጉ አሸነፈ ስለዚህ ካሸናፊ ወገኖች ነን ወደደን በሱኛ አሸናፊዎችን በል